ሀይ ጋይስ፣ ሊዮ ነኝ ከሊዮ ቪኤፍኤክስ። ዛሬ አቫታር ምንድን ነው፣ እንዴት መጠቀም እንችላለን የሚለውን የአይክሎን መሰረታዊ ትምህርት ይዤላችሁ ቀርብ ያለው። ሶፍትዌራችን ከከፈትን በኋላ ኮንቴንት ላይ እንሄድና ግማሽ ሰው ምልክት ያለውን የሚመስለውን የአክተር ሳይናችን ምልክታችንን እሱን እንጫናለን። ስንሄድ አቫታር የሚለውን እናገኛለን። አቫታር ወይም አክተር ከዚህ ባለፈው ትምህርታችን እንዳየ ነው ብዙ ነገር እንደሚያካትቱ ባለፈው አይተነዋል። አሁን አንድ አቫታር አውጥተን እንዴት መጠቀም እንደምንችል መመልከት እንችላለን ማለት ነው። አሁን ክርስቲያንን አምጥቼ ያስገባሁት እሱ አሁን አቫታር ነው። አቫታር ምንድን ነው ስንል አቫታር ወይም በሌላ አማርኛ አክተር ማለት ነው። እንዴት መጠቀም እንችላለን የምንለውን አሁን አሳያችኋለሁ። የአቫታራችን ሲናችን ውስጥ ካስገባ ነው በኋላ ሲን የሚለውን ስንጫን እዚህ ጋር አቫታራችንን እናገኘዋለን። ከስር ቀስቷን ተጭነን ከፈት ስናደርግ አቫታራችን ሁሉም የሚያጠቃልለውን እዚህ ጋር እናየዋለን ማለት ነው። ጄን ተጭነን ፊቱ ላይ ብንመጣ ጄን ተጭነን ፊቱ ላይ ይመጣልናል። ብመጣ አሁን እንደምታዩት እዚህ ጋር ጸጉር አለ። ጸጉሩን ባልፈልግ መላጣ እንዲሆን ብፈልግ ይህንን አይኗን እጠነቁላታለሁ፣ መላጣ ሆነ ማለት ነው። ስለዚህ አቫታርን የምንጠቀምባቸው ነገሮች የሚገኙት በሲን ላይ ነው። ኮንቴንት አለ፣ ሲን አለ። ለዚህ ነው ከዚህ በፊት ስናይ በትምህርታችን ላይ በኮንቴንት እና በሲን መካከል ሁል ጊዜ ወደ ግራና ወደፊት እንመጣለን ብዬ ነገርኳቸው። እዚህ ጋር የምናየው ነገር ይህን ነው። ለእያንዳንዱ ፕሮጀክት በምንሄድበት ጊዜ አሁን ፕሮጀክት ፋይል ላይ ሄጄ ለምሳሌ ባክግራውንድ ላይ ሄጄ ኢሜጅ ሌየር ላይ ሄጄ ኢሜጆች አሉ። ለምሳሌ ባክግራውንድ ኢሜጅ አንድ ኢሜጅ ዝም ብዬ በወስድ ለምሳሌ ይሄንን የሰማይ ወስጄ ልብሱ ላይ ባረግበት ልብሱ የዚህ የሰማዩን መልክ ይይዛል ማለት ነው። ሸሚዙ ቀየረ ማለት ነው። ስለዚህ አቫታሮቻችንን መጠቀም በዚህኛው መልኩ ቀጥታ የሸሚዙን በእንደዚህ መልኩ መልኩን ቀየርኩት ማለት ነው። አይ ሌላ ነው መቀየር የምፈልገው ካልኩ የጅንሱን ደግሞ ከዚህ ስል በስዕል ምን ቀየር። አሁን ይሄ ሲምፕል ዌውን ነው ማሳያችሁ እንዳለ ጅንሱን ቀየረ። እንደምታዩ እዚህ ጋር መጣ። አክተሩን ይዤ እንደዚህ ወደ ኋላ ዞር ባረግ እዚህ ጋር ያለችው እንኳን ስዕሉ ላይ ያለችው እርግቧ ሳቀር ጅንስ ላይ መጣች ማለት ነው። አያችሁ በጎን። አንዳንዴ ሳታስቡት በቀላል መንገድ የልብሳችሁን ሁኔታ የአክተራችሁን በዚህ መልኩ በመቀየር መጠቀም ትችላላችሁ ማለት ነው። አሁን ይሄ ቆንጆ ደንበኛ ዲዛይን ያደረግነው ራሳችን ዲዛይን ያደረግነው ልብስ ነው የሚመስለው። እንደምታዩት በውስጥ ያለውን ቴክስቸሩን የልብሱን ቴክስቸር ሉዝ አያረግም፣ አያጣውም። ሄዳችሁ ብትቀርቡ አሁን በደንብ ቀረብ አድርጌ ባሳይ ስዕሉ በጣም ሲመጣ እንደምታዩት በጣም ግልጽ ብሎ የመጣ ነው የሚመስለው። በስነ ስርዓት አብሮ የተሰራ ይመስላል። በዚህ መልኩ አቫተሮቻችንን በመቀያየር መጠቀም ትችላለን። አቫታር ምንድን ነው? አቫታር አክተር ነው። አቫታሮችን እንዴት መጠቀም እንችላለን? በዚህ መልኩ ልብሱን በእንደዚህ መልኩ መቀያየር እንችላለን። አክተሩ እንዲንቀሳቀስ ከፈለግን ደግሞ የአክተሩን እንቅስቃሴ ሞሽን ላይ ሄደን አክተራችንን ሞሽን ላይ ሄደን ሲክስ ሜል ከዛ ላዩ ላይ አምጥተን ሞሽኑን ስንጫ ነው በዚህ መሰረት እንግዲህ ያው አክተራችን ልብሱን ቀየር ነው አኒሜሽን አምጥተን በመስጠት እንደዚህ ያደረግ ነው ማለት ነው። ስለዚህ በዚህ መልኩ እንሄዳለን ማለት ነው። ለምሳሌ ይህንን ፕሪሚቲቭ ሼፕ አምጥቼ ፕሪሚቲቭ ሼፕ ቦክስ ላይ ሄጄ ቦክስ ክሬት ባረግ ቦክሴን አላይን ላድርገው ከአክተሩ ጋር ቦክሴ በጣም ትልቅ ነው ላሳንሰው። ከዛ አክተሬን ላስቀምጠው ዛ ኦኬ። አሁን ሌላ እጁን የሚያስደግፍበት ደግሞ አንድ ያስፈልገዋል። ለምሳሌ ሲሊንደር
እሱንም ላይ ላርገው። ስለዚህ ዝርጭጩ እዚህ ጋር ነው ያለው። ወደ ላይ ትንሽ ከፍ ማለት ይፈልጋል። ሰንሰው ጥላውም ይወጣልናል እዚህ ጋር። ይኸኛው ትንሽ በጣም ወደ ውስጥ ገብተዋል። ትንሽ ዝቅ እናድርገው። አሁን ቅድም ስዕል እንዳደረግን ልብሱን እንቀይረው። ሞር መቀመጫውን ደግሞ የምናደርገው እንወስደን ግራውንድ ይነጥሩ። ኦኬ ፊት እናደርገው። ያው እንግዲህ እንደምታዩት በትንሽ ደቂቃ ውስጥ ይሄንን ማድረግ ችለናል ማለት ነው። ስለዚህ ይሄ እንደምናየው እንዳለ በ3D ሰርፌስ ላይ ነው ያለው። ልብሱን ቀየርን፣ ባንዴ መቀመጫ አስገባንለት። ባለው ነገር ላይ እንደምናየው ሁሉን ነገር ቀያየርን። ከጀርባው ብናየው ይህንን ይመስላል። ስለዚህ በዚህ መሰረት የተለያዩ ፕሮጀክቶችን እኛ ራሳችን በትንሽ ጊዜ አክተሮቻችንን፣ አቫታራችንን በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ በዚህ ትምህርታችን ጥሩ ነገር እንዳገኘን አምናለሁ። ሰብስክራይብ ማድረግ አትርሱ። ለሌሎችም ሼር አድርጉ። ሁል ጊዜ ፕራክቲስ አድርጉ፣ ምክንያቱም ፕራክቲስ ማድረግ ወሳኝ ነው። እንደዚህ አይነት ነገር ስለሚረሳ የተለያዩ ነገሮች እየሰራችሁ ፕራክቲስ አድርጉ። ስለዚህ አቫታር ምንድን ነው፣ እንዴትስ መጠቀም እችላለሁ የሚለውን ትምህርት በዚህ እንደገበያችሁ እርግጠኛ ነኝ። በሚቀጥለው ትምህርታችን እስከምንገናኝ ደህና ሰንብቱ። ባይ ጋይስ።